ሰላም ሰላም ውድ ተከታታዮቼ እንኳን ወደ ጅጅቲ በደህና መጣችሁ። ዛሬ ይዤላችሁ የመጣሁት የሚያስገድዱ ዓለም አቀፍ የመንገድ ዳር ምልክቶች የትኞቹ ናቸው? ምን መልእክትን ያስተላልፋሉ? እንደዚሁም ቀድሚያ የሚያሰጡ ዓለም አቀፍ የመንገድ ዳር ምልክቶች የትኞቹ ናቸው የሚለውን አሳያችኋለሁ። አብራችሁን ቆዩ። ከዚህ በፊት በሰራሁት ቪዲዮ ላይ የሚያስጠነቅቁ የመንገድ ዳር ምልክቶች የትኞቹ ናቸው? ምን መልእክትን ያስተላልፋሉ? እንደዚሁም የሚከለክሉ ወይም ደግሞ የሚወስኑ የመንገድ ዳር ምልክቶች የትኞቹ ናቸው? ምን መልእክትን ያስተላልፋሉ? የሚለውን አሳይቻችኋለሁ። ወደ ዛሬ ቪዲዮ ሳልፍ በመጀመሪያ የሚያስገድዱ ዓለም አቀፍ የመንገድ ዳር ምልክቶችን አሳያችኋለሁ። እነዚህ የሚያስገድዱ ዓለም አቀፍ የመንገድ ዳር ምልክቶች ቀስቱ እንደሚያመለክተው ወይም ደግሞ የመንገድ ዳር ምልክቱ ላይ እንደሚያመለክተው ብቻ አድርጉ ወይም ደግሞ የታዘዛችሁትን ብቻ አድርጉ የሚል መልእክትን ያስተላልፋሉ። ስለዚህ ወደ መጀመሪያው ሳልፍ በሰማያዊ ቀለም በተቀባ ክብ ቅርጽ ያለው ምልክት ላይ ቀስቶች አሉ። እንደምትመለከቱት ፊት ለፊት እና በስተቀኝ ብቻ አሽከርክር የሚል መልእክትን ያስተላልፋል። ምናልባት ወደ ግራ የሚያሳጥፍ መንገድ ሊኖር ይችላል በዚህ መንገድ ላይ፣ ነገር ግን በፍጹም መጠቀም እንደማትችሉና እናንተ የተፈቀደላችሁ መንገድ አንደኛ ፊት ለፊት መሄድ፣ ሁለተኛ ከፈለጋችሁ ወደ ቀኝ መታጠፍ እንደምትችሉ ነው መልእክትን የሚያስተላልፈው። በመቀጠል ከዚሁ ጋር በተያያዘ ምስሉ ላይ እንደምትመለከቱት ፊት ለፊትና ወደ ግራ ብቻ መሄድ እንደምትችሉ፣ ከሁለት አንዱ መርጣችሁ ወደምትፈልጉት መሄድ እንደምትችሉ መልእክትን ያስተላልፋል። ስለዚህ ሌላ አቅጣጫ ወይም ሌላ መንገድ ቢኖር እንኳን ያንን መንገድ መጠቀም አትችሉም ማለት ነው። ይሄ ምልክት እንደሚያመለክታችሁ ብቻ ነው መሄድ ያለባችሁ። በመቀጠል ቀስቱ እንደሚያመለክተው ፊት ለፊት ብቻ አሽከርክር የሚል መልእክትን ያስተላልፋል። እነዚህ ምልክቶች ትዕዛዝ ነው የሚያስተላልፉት ወይም ደግሞ አስገዳጅ ነገርን ነው የሚያስተላልፉት። ቀስቱ እንደሚያመለክተው ብቻ መሄድ እንዳለባችሁ ነው። ስለዚህ ቀስቱ ከሚያመለክተው ውጭ ከሄዳችሁ ሕግ እንደጣሳችሁ ነው የሚቆጠረው ማለት ነው። ከዚህ በፊት የሰራሁት ቪዲዮ ላይ የሚከለክሉ የመንገድ ዳር ምልክቶች ላይ ሲሰራ ሕጉን ካልጠበቃችሁ የትራፊክ ፖሊስ በአካባቢው ካለ ቅጣት ላይ እንደምትወድቁ ነግሬያችኋለሁ። እነዚህ ምልክቶችን ባሉበት ቦታ ላይ በትኩረት ስለሆነ የምትታዩት ምልክቱ እንደሚያሳየው ሕጉን አክብራችሁ መሄድ ይኖርባቸዋል። በመቀጠል ምስሉ ላይ እንደምትመለከቱት ፒ ይላል፣ ከስሩ ቀስት ያመለክታል። ስለዚህ ቀስቱ በሚያመለክተው አቅጣጫ ብቻ ሄዳችሁ ፓርክ አድርጉ የሚል መልእክትን ያስተላልፋል። ወደሚቀጥለው ምልክት ሳልፍ ቀስቱ እንደሚያመለክተው ብቻ ወይም ደግሞ በስተቀኝ ብቻ አሽከርክር ወይም ደግሞ ወደ ቀኝ ብቻ ታጠፍ የሚል መልእክትን ያስተላልፋል። ስለዚህ ወደ ግራ በኩል መታጠፍ፣ ወደ ግራ አቅጣጫ መታጠፍ ክልክል እንደሆነ ነው መልእክት የሚያስተላልፈው። ከዚሁ ጋር በተያያዘ እዚህ ጋም የምትመለከቱት ምልክት ቀስቱ እንደሚያመለክተው በስተግራ ብቻ አሽከርክር የሚል መልእክትን ያስተላልፋል። ወደሚቀጥለው ምልክት ሳልፍ ምስሉ ላይ እንደምትመለከቱት ቀስቱ እንደሚያመለክተው በሁለቱም አቅጣጫ ወደ ግራም ወደ ቀኝም አሽከርክር የሚል መልእክትን ያስተላልፋል። ስለዚህ እናንተ ወደምትሄዱበት ቦታ መርጣችሁ ከሁለት አንዱ መጠቀም ትችላላችሁ ማለት ነው። ወደሚቀጥለው ምልክት ሳልፍ ቀስቱ እንደሚያመለክተው አደባባዩን ዙር የሚል መልእክት ያስተላልፋል። ይሄ ምልክት የኖረበት ምክንያት አንዳንድ ሀገሮች ላይ ከኛ ተቃራኒ የሆነ መንገድ ይጠቀማሉ። ልክ እኛ በምንሄድበት መንገድ እነሱ ይመጣሉ፣ እኛ ወይ በምንመጣበት መንገድ እነሱ ይሄዳሉ ማለት። ስለዚህ እነዚህ አገሮች ለምሳሌ መሪያቸው በቀኝ በኩል የሚገጠሙ መኪኖች አሉ። ለምሳሌ ከዱባይ የሚመጡ መኪኖች መሪያቸው ኢትዮጵያ ሲመጡ መሪያቸው ወደ ግራ ይዞራል። ስለዚህ እዛ ሀገር ላይ የሚያሽከረክሩት በእኛ ተቃራኒ ነው ማለት ነው። እኛ ለመሄድ የምንጠቀመውን መንገድ እነሱ ለመምጣት ነው የሚጠቀሙት። እኛ ለመምጣት የምንጠቀመው መንገድ እነሱ ለመሄድ ነው የሚጠቀሙት። ተቃራኒ መንገድ ነው ማለት ነው። ስለዚህ አደባባይም ሲዞሩ እኛ የምንዞረው አንቲ ክሎክዋይዝ ነው፣ እነሱ ደግሞ የሚዞሩት ክሎክዋይዝ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ቀስቱ ላይ እንደሚያመለክተው አደባባዩን ህጉን ጠብቃችሁ ዞራችሁ ሂዱ የሚል መልእክትን ያስተላልፋል። በመቀጠል ማልፈው ቅድሚያ የሚያሰጡ ዓለም አቀፍ የመንገድ ዳር ምልክቶች የትኞቹ ናቸው የሚለውን አሳያችኋለሁ። እነዚህ ምልክቶች ባሉበት ቦታ በዛ አካባቢ የሚያልፍ መኪና ካለ ቅድሚያ ሰጥታችሁ መንገዱ ባዶ ሲሆን መሄድ እንዳለባችሁ ነው የሚያመለክተው። ሌላ መኪና እየመጣ እሱን መኪና አስቁማችሁ እሱን መኪና አስተጓጉላችሁ መሄድ አትችሉም። እንደዛ አልፋችሁ ከሄዳችሁ እዚህ ጋም ለቅጣት ነው የምትዳረጉት ማለት ነው። ህግ እንጥሳችኋል ማለት ነው።
ስለዚህ እነዚህ ምልክቶች የትኞቹ ናቸው የሚለውን አሳያችኋለሁ። እዚህ ጋር እንደምትመለከቷቸው ብዙ አይነት ሊኖር ይችላል። መጀመሪያ እዚህ ጋር እንደምትመለከቱት 3 ማዘን ተገልብጧል በክብ ቅርጽ ላይ። እንደዚሁም ስቶፕ ሚል ወይም ደግሞ ቆም የሚል ጽሑፍ ያለው እዚህ ጋር እንደምትመለከቱት አለ። በሌላ ቦታ ላይ ደግሞ የእጅ ምልክት ያሳያችኋል ወይም ደግሞ ትራፊክ ፖሊስ ቆሙ ለማለት እጁን እንደሚያሳያችሁ አይነት ምስል መሃል ላይ ያለው አለ። እንደዚሁም 3 ማዕዘን ብቻውን ተገልብጦ ይቀመጣል። ይሄም ምልክት ባለበት ቦታ ለተላላፊዎች ቅድሚያ መስጠት እንዳለባችሁ መልእክትን ያስተላልፋል። እንደዚሁም እዚህ ጋር የምትመለከቱት ቀስት አለ። በክብ ምልክት ላይ ከፊት ለፊት ለሚመጣ ተሽከርካሪ ቅድሚያ ስጥ የሚል መልእክትን ያስተላልፋል። ስለዚህ እዚህ ጋር ያያችኋቸው ምልክቶች እንዳለ ቅድሚያ መስጠት እንዳለባችሁ ወይም ደግሞ የሚመጣው መኪና በጣም ሩቅ ካልሆነ እናንተ በቀላሉ ያንን መኪና ሳታስተጓጉሉ ማለፍ የምትችሉ ከሆነ ማለፍ ትችላላችሁ። ነገር ግን ያ ቅድሚያ ያለው መኪና የሚመጣው መኪና አስቆማችሁ ማለፍ እንደማትችሉና ቅድሚያ ሰጣችሁ ማለፍ እንዳለባችሁ ትዕዛዝን ያስተላልፋል። በመቀጠል እዚህ ጋር የምትመለከቱት ምልክት 4 ማዕዘን ቅርጽ ያለው ሲሆን መሃሉ በቢጫ የተቀባ ነው። ይህ ምልክት ባለበት ቦታ ሁል ጊዜ ቅድሚያ የእናንተ ነው። ስለዚህ ፊት ለፊታችሁ ይሄ ምልክት ካያችሁት የእናንተ ስለሆነ ቅድሚያ መቆም አይኖርባችሁም፣ አልፋችሁ ነው የምትሄዱት። ነገር ግን አልፋችሁ ስትሄዱ ምናልባት በሌላ ቦታ የሚመጣ መኪና ካለ ከገባ መሃል ላይ ከገባ እሱ ካለፈ በኋላ ግጭት ላይ እንዳትዳረጉ ቅድሚያ ነው ብላችሁ ፍጥነታችሁን ቀነሳችሁ አይታችሁ። ነገር ግን የሚመጣ መኪና ሁል ጊዜ ለእናንተ ቅድሚያ ይሰጣል። በመቀጠል እዚህ ጋር መሃል ላይ መስመር ያለው ከለሩ ወይም ደግሞ ቀለሙ ቢጫ የሆነ ነው። ይሄ ማለት ቅድሚያ አለህ የሚለው ምልክት መጨረሻ እንደሆነና ከዛ በኋላ ቅድሚያ እንደሌላችሁ ወይም ደግሞ የሚቀጥለውን በዛ አካባቢ ያለውን የትራፊክ ሕግ ምልክት ሊኖር ይችላል። እሱን ጠብቃችሁ ማሽከርከር እንዳለባችሁ መልእክትን ያስተላልፋል። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። የሚያስገድዱና እንደዚሁም ቅድሚያ የሚያሰጡ የመንገድ ዳር ምልክቶችን ያሳያችሁ። እነዚህ ምልክቶችም እንደነገርኳችሁ በሚገባ ማወቅ አለባችሁ ወይም ደግሞ በሚገባ ህጉን መጠበቅ መቻል አለባችሁ። እነዚህ ምልክቶች ምናልባት የሚያስተላልፉት መልእክት ትዕዛዝ ስለሆነ አንደኛ ለቅጣት፣ ሁለተኛ እንደዚሁም ይሄንን ጥሳችሁ በምትሄዱበት ጊዜ አደጋ ወግጭት ሊዳረጋችሁ ስለሚችል እነዚህ ምልክቶች በሚገባ ብታውቋቸው ተመራጭ ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ።